በሀገራት ታሪክ ውስጥ የተፈጥሮና የሰው ሰራሽ አደጋዎች ከተከሰቱ በኋላ በፈራረሱት ከተሞች ላይ የሚካሄደው የመልሶ ግንባታ ሂደት ከተሞቹን ቀድሞ ከነበሩበት በተሻለ መልኩ ተገንብተው ለአገልግሎት ብቁ ሲሆኑ ተመልክተናል። ከፋና ቴሌቪዥን ጋርም ቆይታ ያደረጉት የሕክምና ስነ ልቦናና የስነ መለኮት ባለሙያ የሆኑት ዶክተር ወዳጅነ ማረንም የጀርመኗ በርሊን ከተማ፣ የእንግሊዟ ለንደን እንዲሁም የአሜሪካዋ ሳን ፍራንሲስኮ ከተሞች በተለያዩ ወቅት በደረሰባቸው ሰው ሰራሽና የተፈጥሮ አደጋ በርካታ ውድመት ቢያስተናግዱም በዜጎቻቸውና በየመንግስቶቻቸው ጥረት በተሻለ መልኩ ስለመገንባታቸው ያነሳሉ። ለምሳሌ ጀርመኒ በርሊንን ስትመለከት በሁለተኛው ዓለም ጦርነት የበርሊን 85% ከተማው ፈርሷል። 85% የቀረችው 15% ብቻ ነበረች፣ ግን መልሰው ገንብተውታል። ለንደንን ብትመለከት በ1666 እሳት ተቃጥሏል። በ1940 37 ሳምንት በሙሉ በቦምብ ተደብድባለች፣ ፈርሳለች። 1 ሚሊዮን በላይ ቤቶችና ህንፃዎች ፈርሰዋል፣ መልሰው ሰርተውታል። አሜሪካ ሳን ፍራንሲስኮ በምድር መንቀጥቀጥ ፈርሳ ነበረ። እርዝኩዌክ ነበረ በ1906። ከዛ እሳት ተነሳ፣ ሳን ፍራንሲስኮን የመሰለች ከተማ ተቃጠለች፣ ፈረሰች። እሷም ተመልሳ ተገንብታለች። የቺካጎ ከተማ በእሳት መጋየትንና መልሶ መገንባቷን ያነሱት ዶክተር ወዳጅነ ማረነ ውድመት ሲደርስ ውድመቱን እና ፍርስራሹን ይዞ መቆዘም አሊያ ደግሞ በተሻለ መልኩ ለመገንባት መወሰን የምርጫ ጉዳይ ስለመሆኑም ይጠቅሳሉ። በተለይም በከተሞች ላይ ከፍተኛ ውድመት ከደረሰ በኋላ የመልሶ ግንባታ ሂደቱ በሚከናወንበት ወቅት ቀድሞ ያልነበሩ ነገሮችንም ጨምሮ ለመገንባት እድል ስለመኖሩም ያነሳሉ። ቺካጎን ብትመለከት ቺካጎ በእሳት ተቃጥላ ነበረ። እሷንም መልሰው ሰርተዋታል። አሁን ምርጫ ነው። አንድ ከተማ አንድ ነገር ሲፈርስብህ ወይ ፍርስራሹን እያየህ በቃ ፈርሷል ብሎ ማየት አለ፣ በቃ ጥቅም የለውም ብሎ ማየት አለ። ያለበለዚያ ደግሞ ፍርስራሹን አጽድቶ እንደገና ቢልድ ማድረግ እንደገና መስራት አለ። እንደውም አሁን የቶኪዮን ደግሞ ምሳሌ ብንወስድ ቶኪዮ በምድር መንቀጥቀጥ ከፈረሰች በኋላ ምንድን ነው ያደረጉት? መልሰው ሲሰሯት ፓርኮች አልነበሩም በፊት፣ ፓርኮች አዘጋጁላት። በፕላን በደንብ የታቀደች ከተማ አልነበረችም፣ እንደገና በፕላን ሰሯት። ስለዚህ ፍርስራሹን ትመለከትና ሁለት ምርጫ አለ። አንድ ፍርስራሹን አይቶ በቃ ምን ዋጋ አለው ከዚህ በኋላ ብሎ መተው። ሁለተኛው አማራጭ ደግሞ እንደገና መገንባት። ግን እንደገና ሲገነባ በፊት የሌሉትን ጨምሮ አሳምሮ አስተካክሎ መስራት። በኢትዮጵያ ሁኔታም ሀገሪቱን የማፍረስ እቅድ ይዞ በበርካታ ከተሞች በሚገኙ ሆስፒታሎችና ጤና ጣቢያዎች እንዲሁም የነገው ሀገር ተረካቢ ትውልድ የሚቀረጹበትን ትምህርት ቤቶች ቢያፈርስም በመልሶ ግንባታ ሂደቱ ወቅት ከቀደሙ ይዞታቸው በተሻለ መልኩ ለመገንባት እንደሚያስችልም ዶክተር ወዳጅነህ ይገልጻሉ። ለምሳሌ እኛ ብዙ ጤና ጣቢያዎች ፈርሰውብናል፣ ትምህርት ቤቶች ፈርሰውብናል አይደል? አሁን ጤና ጣቢያው ፈርሷል። ስለዚህ ምን እናደርጋለን? ጤና ጣቢያው መልሰን እንሰራዋለን። መልሰን ስንሰራው ግን የኢመርጀንሲ ክፍል፣ የድንገተኛ ክፍል በፊት ካልነበረው አሁን እንዲኖረው፣ ለአካል ጉዳተኞች ዊልቸር የሚወጣበት ካልነበረው እሱን አስተካክሎ፣ ለሐኪሞች ጥሩ ቢሮዎች ካልነበሩ እንደገና አሳምሮ አሻሽሎ መስራት የተባለው ሀሳብ እጅግ በጣም ደስ ነው የሚለው። ስለዚህ ከተማዎች ፈርሰው ተቃጥለው በመሬት መንቀጥቀጥ በጦርነት ሙሉ ከተማ 80% ከተማ ፈርሶ መስራት ከተቻለ እኛ ደግሞ የፈረሱብንን ጤና ጣቢያዎች የፈረሱብንን ትምህርት ቤቶች መልሰን የማንሰራበት ምንም ምክንያት የለም። እንሰራቸዋለን፣ መልሰን አሻሽለን አሳምረን ደግመን እንሰራቸዋለን። ማህበረሰቡ ከሚገለገልባቸው ሆስፒታሎች፣ ጤና ጣቢያዎች እንዲሁም የትምህርት ቤቶችና መሰል አገልግሎት ሰጪ ተቋማት ላይ ከሚካሄደው የመልሶ ግንባታ ባሻገር ወረራ በተካሄደባቸው አካባቢዎች በደረሰው ከፍተኛ የስነ ልቦና ስብራት ላይም ሕክምና መደረግ እንደሚገባው ተገልጿል። ስነ ልቦናው ደግሞ ስራ ይጠይቃል። የተጎዳ ስነ ልቦናን ብዙ ነገሮች ናቸው። ሰዎች የተገደሉባቸው፣ ዘመዶቻቸው አባትናት በፊታቸው ሲገደሉ ያዩ ህጻናቶች አሉ፣ የተደፈሩ ሴቶች አሉ። እነሱን መታከም አለበት።
በስነ ልቦና ህክምና መደረግ አለበት። በተለይም የሽብር ቡድኑ በፈጸመው ወረራ አማካኝነት በርካታ ታዳጊ ሴት ልጆች ላይ የፈጸመው ያስገድዶ መድፈር ወንጀል ከፍተኛ የስነ ልቦና ስብራት ከማድረሱም በላይ አካላዊ ለሆኑ ህመሞች ዳርጓቸዋል። ከአካላዊ ጉዳት በላይ ደግሞ ማህበረሰቡ ያስገድዶ መደፈር አደጋ በደረሰባቸው ሴቶች ላይ የማግለልና አላስፈላጊ የሆኑ ነገሮችን የሚያደርስባቸው ከሆነ ደግሞ ነገሩ ይበልጥ ስለሚከፋ ጥንቃቄ ማድረግ አንዱ መፍትሄ አካል ስለመሆኑም ይነሳል። በሸዋሮቢት ከተማ ላይ ስለተደፈረችው የ14 ዓመት ታዳጊ ሴት የስነ ልቦና ጥንካሬ ያነሱት ዶክተር ወዳጅነህ የታዳጊዋ መጠንከር ለበርካታ ሴቶች የጥንካሬና የጽናት ተምሳሌት ስለመሆኑም ይገልጻሉ። ለምሳሌ የተደፈሩ ሴቶችን ብናነሳ ኢክራም የምትባል ልጅ የተናገረችው ነገር በጣም አስደናቂ ነው። ምንድን ነው ያለችው? የደፈሩኝ ወንዶች ይፈሩ እንጂ እኔ አይደለሁም ማፈር ያለብኝ ያለችው። እነሱን የሚደግፏቸውና የደፈሩኝ ወንዶች ይፈሩ እንጂ እኔ አይደለሁም ማፈር ያለብኝ ያለች። አሁን እሷ ለብዙ ለተደፈሩ ሴቶች መድኃኒት ነው የምትሆነው። እሷ የተናገረችው ነገር በጣም ለብዙ የተደፈሩ ሴቶች መድኃኒት ይሆናል። ምክንያቱም ሴቶች በሚደፈሩበት ጊዜ ችግሩ ዋናው አንዱ የተለያየ ችግር አላቸው። አካላዊ ጉዳቶች አሉ፣ የተለያዩ በሽታዎች ይመጣሉ፣ ፊስቹ ላይ የተለያየ ነገር፣ ከዛ የስነ ልቦና ጉዳቶች አሉ። ከነሱ በተጨማሪ ግን ማህበረሰቡ የሚያደርስባቸው ነገር ነው። ማህበረሰቡ ሊያገላቸው ይችላል። በፊት ቡና የምትጠራ ሴት አሁን ቡና አትጠራም፣ ያገሏቸዋል፣ ሶሻል አጀስትመንት ይጎላል። ግን የእሷ ጥፋት አይደለም፣ በኃይል ደረሰባት ይሄ ነገር። ስለዚህ ማህበረሰቡ አንደርስታንድ ሊያረጋቸው ይገባል፣ ሊያከማቸው ይገባል። ሚዲያዎችም ለችግሩ መቀረፍ የራሳቸውን አስተዋጽኦ ማበርከት እንደሚገባቸው ያነሱት ዶክተር ወዳጅነህ በተለይም ተመሳሳይ ችግር የገጠማቸውን አንድ ላይ በማድረግ የግሩፕ ቴራፒ ማድረግና የስነ ማህበረሰብ ባለሙያዎችን ማሳተፍ እንደ ሀገር የደረሰው የስነ ልቦና ቀውስ ለማከም ሁነኛ መፍትሄ ስለመሆኑም ገልጸዋል። እናንተ ሚዲያዎች ከፍተኛ ሮል አላችሁ። ለደረሰው የስነ ልቦና መፍረስ ሚዲያ ከፍተኛ ተጽዕኖ አለው። ከዛ ደግሞ የስነ ልቦና ባለሙያዎች ለምሳሌ ግሩፕ ቴራፒ ይባላል። ግሩፕ ቴራፒ አንድ አይነት ነገር የደረሰባቸውን ሰዎች ተሰበስብና አብረህ ነው ቴራፒ የምትሰጣቸው። ስለዚህ የስነ ልቦና ሰዎች መሳተፍ አለባቸው፣ የማህበረሰብ ሶሲዮሎጂስቶች መሳተፍ አለባቸው። ችግሩ ደግሞ ሰፊ ስለሆነ በሚዲያ ደረጃ ለማህበረሰቡ ማስረዳት እንደ ኢክራም ቀርቦ እንዲህ አይነት ነገር ደርሷል፣ ግን ወደው አይደለም የሆነባቸው፣ እንዲህ አይነት ጉዳቶች ይመጣባቸዋል፣ እናንተ ልታቅፏቸው ይገባል፣ ልትንከባከቧቸው ይገባል ብሎ ማጽናናት፣ ኮንፎርት ማድረግ ያስፈልጋል። እና ሚዲያው ራሱ ቴራፒ እንዲሰጥ ይጠበቃል።